አሸባሪው ጁንታና ሀገር አፍራሹ የህወሓት ቡድን ላለፉት 27 ዓመታት የኢትዮጵያን ህዝብ ሀብትና ንብረት ዘርፎም በአገሪቱ ላይ በርካታ ግፎችን ሲያደርስ ቢቆይም አሁን ደግሞ ሀገሪቱን የማፈራረስ እቅድ ይዞ በርካታ የሽብር ወንጀሎችን በመፈጸም ላይ ይገኛል። መንግስት በዚህ አሸባሪ ቡድን ላይ እየወሰደ ላለው የህግ ማስከበር ስራ የሲዳማ ክልል በርካታ ድጋፎችን በማድረግ ላይ መሆኑን የገለጹት የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ እየተካሄደ ባለው የህግ ማስከበር ስራ ዙሪያም በክልሉ እየተከናወኑ ባሉ ተግባራት ላይ ከጋዜጠኞች ጋር ቆይታ አድርገዋል። ጁንታው ከምድረ ገጽ ተወግዶ የኢትዮጵያ ሰላም ሙሉ በሙሉ እስኪረጋገጥ ድረስ የሲዳማ ክልል ህዝብ እረፍትና እንቅልፍ አይኖረውም ብለዋል። አገራችን ፍጹም ሰላም ሆና አሸባሪው ጁንታ ከሀገራችን ምድረ ገጽ ተወግዶ ሰላማችን አስተማማኝ ሆኖ የዳር ድንበር ህዝቦቻችን ሁሉ በነጻነት ወጥቶ የሚገቡበት በነጻነት ተኝተው የሚነሱበት የሰላም አየር እስኪረጋገጥ ድረስ የሲዳማ ክልል ህዝብም እረፍትና እንቅልፍ የለም። በክልሉ የአሸባሪዎችን የህወሓትና የሸኔ ተልዕኮ ይዘው የሚንቀሳቀሱ ማናቸውም ቡድኖችና ግለሰቦች ላይ የማያዳግም ህጋዊ እርምጃ እንደሚወስዱም አቶ ደስታ አረጋግጠዋል። ህወሓት በስልጣን ላይ በነበረበት ወቅት ዛሬ ሸኔ ከህወሓት ጋር ለመስራት የሚያስበው አሸባሪው ድርጅት እወክላለሁ የሚለውን ማህበረሰብ ጭምር በከፍተኛ ደረጃ ሲቀጥፎ የነበረ የህወሓት የጥፋት ቡድን ነው። ከወንድም ዙሪያ ካለ ከኦሮሞ ህዝብ ጋር በመቀናጀት አንደኛ ህዝብ ለህዝብ ያለውን ትስስርና አንድነት በማጠናከር፣ ሁለተኛ ተቀናጅተን መታገል ካለብንም ተቀናጅተን የሸኔ የጥፋት ቡድንም ጭምር ባለበት ለማስቀረት የበኩላችንን ዝግጅት አድርገን ያለ ነው። አካባቢያችን የሚገኙ የሸኔና የህወሓት ተልእኮ ይዞ የሚንቀሳቀሱ ማናቸውም ቡድኖች፣ ግለሰቦች ቢሆኑ መረጃ ባገኘን ልክ ያለ ምህረት ነው የምንታገላቸው። ህብረተሰቡ የሐሰት መረጃ ሰለባ ባለመሆን የህልውና ዘመቻው ደጀንና አቅም እንዲሆንም መልእክት አስተላልፈዋል። ሁሉም የሀገራችን ዜጋ ከሐሰት ፕሮፓጋንዳም በመታቀብ መረጃዎችን አመዛዝኖ በመቀበል የሚደረጉ አገራዊ ተልእኮን በመደገፍም የዚህ ዘመቻ ደጀንና አቅም ሊሆን ይገባዋል የሚል ሀሳብ ነው ያለን። በሀገራችን ላይ የተቃጣውን ጥቃት መከላከሉ አንድ ነገር ሆነው ወቅታዊ ስራዎችን፣ የልማት ስራዎችን፣ ማህበራዊ ውደቶችን ወዘተ አጠናክረው ማስቀጠል ያስፈልጋል። በሲዳማ ክልል በተለያዩ ከተሞች ጁንታውን የሚቃወምና የኢትዮጵያን አንድነት ከፍ የሚያደርጉ የድጋፍ ሰልፎች በቀጣይ ቀናቶች እንደሚደረጉም ርዕሰ መስተዳደሩ ተናግረዋል። ኢትዮጵያን መበተን ፈጽሞ የማይቻል መሆኑን የሚያረጋግጥበት በሚያስፈልገው ሁሉ የተቀናጀ የኢትዮጵያ አንድነትን የጠበቀ አንድነቱ ተደምሮ ታላቅ ጉልበት ያለው ኃይል መሆኑን በግልጽ የሚያሳይበት ሰላማዊ ሰልፎች ይካሄዳሉ። እነዚህ ሰላማዊ ሰልፎች በየወረዳዎቹ ይኖራሉ። በከፍተኛ ደረጃ ማዕከል የሆኑ ከተሞች ላይ ይኖራሉ።